ቻሎ በልከተ ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። ከፈለው መስዋዕትነት እንሰርቅ አይደለም እንደፍ አይደለም እንዘርፍ አይደለም ኢትዮጵያን ለማዳን ነው። ሽሬት ያዘች የመቀሌው የኮንክሪት ምሽግም 10 ሺህ አታጣቂ ያለቀ አዲግራት አበቃላትም የጌታቸው ረዳ ስንብትም ሰላም ጤና ይስጥልኝ ተወደዳችሁ ምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የማል ትግራይ ምሽጎች ስለመደርመሳቸው፣ በሽሬ ስለተሰራው ታላቅ ጀብድ፣ ስለ አዲግራት ሁኔታ፣ ህዋት በመቀሌ ዙሪያ ለመትረፍ እያደረገ ስላለው ሙከራ፣ በአንድ ጊዜ ስላለቀው የዋት 10 ሺህ ተዋጊ ጉድ፣ ህዋትን እየገጠመው ስላለውና እጅግም ስላስደነገጠው ህዝባዊ እምቢተኝነት በዝርዝር መረጃዎችን ይዘናል። በራያ፣ በመተማ፣ በሽረ እንደ ስላሴ፣ በአዲግራትና በመቀሌ ዙሪያ ስላለው ወቅታዊ የውጊያ መረጃ ዝርዝር ጉዳዮች አሉን። ኔቶ ሩሲያን ልመታ ነው ስለማለቱም አጠር ያለች መረጃ አለችን። እስከ ፍጻሜው ድረስ አዲስን ላይክ፣ ሼር እና ሰብስክራይብ ያደርጋችሁ አብራችሁን ቆዩም። ማል ትግራይ ምሽጎች ተደረመሱ። ሽሬ ከተማ ሙሉ ለሙሉ በመከላከያ ቁጥጥር ስር ስትገባ አዲግራት በከበባ መሆኗ ተረጋግጧል። ህወሓት የሽሬ ግንባር ምሽጎች ድርምስምሳቸው ወጥቶ ሽሬ ከተማ በመከላከያ ሰራዊት እጅ መግባቷ ተረጋግጧል። በአሁኑ ሰዓት ህወሓት በመቀሌ ዙሪያ እጅግ ከባድ ምሽግ እየገነባ እንደሚገኝ ተረጋግጧል። ህወሓት ራሱ በለኮሰው ጦርነት ያሉትን ነገሮች ሁሉ አንድ በአንድ እያጣ ነው። በተለይም በርካታ ልማት የሚሰራበትን ጊዜውን ገንዘቡና ጉልበቱን በመጠቀም በሽረ እንደ ስላሴ ከተማ በዙሮች አጥሮ የሰራቸው ምሽጎች በመከላከያ ሰራዊት በሚመራው ጥምር ጦር ስብርብራቸው ወጥተዋል። ሽሬ ከተማ ነጻ ወጥታለችም። ቀጣይ ተረኛና በመከላከያ ሰራዊት ሙሉ ለሙሉ የተከበበችው ከተማ ደግሞ አዲግራት ነችም። በቀጣይ ቀናት አዲግራት ሙሉ ለሙሉ ነጻ ትወጣለች ተብሎ ይጠበቃል። በሽሬ የተሰበሩት ምሽጎች እጅግ አደገኛና ከባባድ እንደነበሩ ተነግሯል። በሌላ በኩል ከነዚህ ምሽጎቹ ዶጋ መድሞን ያላስተማረው ህወሓት በመቀሌ ከተማ ዙሪያ የኮንክሪት ምሽጎችን ፍጥነት እየገነባ መሆኑ ተነግሯል። በመተማ ከሰሞኑ ድጋሚ ውጊያ ለማድረግ የሞከረው ህወሓት ወመራ ግንባር ብቻ 10 ሺህ ወታደር እንዳለቀበት ተረጋግጧል። ይህንን ጦር ይመራ የነበረው የህወሓቱ ሜጀር ጀነራል ሙዜ እንደሆነ ታውቋል። የሁመራን ኮሪደር ለማስከፈት ተደጋጋሚ ሙከራ ያደረገው በሜጀር ጀነራል ሙዜ የሚመራው የህወሓት ቡድን ተደጋጋሚ ሽንፈትና እልቂት ተከናንቧል። ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆችን በመመልመልና በማሰልጠን የሁመራን ኮሪደር ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዜ የሚመራው የህወሓት ኃይል በቅርቡም ያልተሳካለትን ሙከራ አድርጓል። መረጃዎች እንደሚጠቁሙት ሜጀር ጀነራል ሙዜ እስካሁን 12,000 ታጣቂዎችን በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑት ተደምስሰዋል። ህወሓት ላይ በተደጋጋሚ የደረሰው ያልተጠበቀ ሽንፈት እየተሰማ መሆኑን ተከትሎ ህወሓት ዘንድ በተለይ በምዕራብ ግንባር በሚገኙ ታጣቂዎች ላይ ከፍተኛ የሞራል ውድቀትና ስጋት ተፈጥሯል። በዚህ ምክንያት ቀሪዎቹ ታጣቂዎች ሁኔታዎች ከተመቻችላቸው ለወገን ኃይል እጅ ለመስጠት የሚፈልጉ መሆናቸው ታውቋል። ከምርኮኞችና ከኢንተለጀንስ ምንጮች የመረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁነቱ ያለው መሆኑ ተረጋግጧል። ህወሓት በሁሉም ግንባር ከፍተኛ ሽንፈት እየተከናነ በመሆኑ ተከትሎ ከህዝቡ ጋር ጭምር ከፍተኛ ግጭት ውስጥ እየገባ ይገኛል። የህወሓትን አመራሮች ክፉኛ አስጨንቋል። ለአብነት የአላማጣ ነዋሪዎች በብረት መዳፍ ቀጥቅጬ ካልገዛው ያለው ህወሓት ከፍተኛ ህዝባዊ እምቢተኝነትና ተቃውሞ እየገጠመው ይገኛል። ሰሞኑን አላማጣ አካባቢ ስብሰባ የጠራው ህወሓት በሰዎች አጀብ ይጨናነቃል ያለው መድረክ በጣት የሚቆጠሩ ሰዎች ያውም የቡድኑ ደጋፊዎችና አባላት ብቻ የተገኙበት መሆኑ አስደንግጦታል። ይህ ህዝባዊ እምቢተኝነት አንዳች የተደበቀ ነገር ከጀርባው አዝሏል በሚልም ጭንቀት ውስጥ ገብቷል። እንደ ቡድኑ ግምገማ ትላንት እንደ ልቡ የሚያዘው ህብረተሰብ ዛሬ የልብ ልብ ተሰምቶት ፊቱን ያዞረበት የኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር ወደ ቀጠናው መግባቱ አይቀርም በሚል ይመስላል። በዚህ ስሌት የተደነባበሩት በአላማጣ አካባቢ የሚንቀሳቀሱ የህወሓት አመራሮችና መረጃ አቀባዮች ሁኔታው ተባብሶ ከቀጠለ
ህዝቡ ከንቢተኝነት አልፎ ግልጽ ወደሆነ ተቃውሞ ይሸጋገራል የሚል ስጋት ውስጥ ወድቋል። ነገ ህብረተሰቡ ለጥምር ጦሩ አሳልፎ ይሰጠናል በሚል ከአካባቢው ለመሸሽ ቢያስቡም አሸባሪው ህዋት ከወረዳ ወረዳ የመንቀሳቀስ እገዳ በመጣሉ ከፍተኛ ጭንቀት ውስጥ መግባታቸው ታውቋል። በአሁኑ ሰዓት ህዋት በሌሎች ግንባሮች የደረሰበትን ሽንፈት ለመሸፈን ራያ በኩል ድጋሚ ለማጥቃት እየተንቀሳቀሰ ይገኛል። ህዋት እንደ አዲስ እንቅስቃሴ እያደረገ ከሚገኝባቸው አካባቢዎች መካከል አንደኛው በመረዋ በኩል ወደ ግዳን አቅጣጫ ወትወት ሰሚዛ ጊዮርጊስ የሚባለው ስፍራ ድረስ ያለው ቦታ ነው። በጀመዶ በኩል ወደ ተኩለሻ አቅጣጫ የጃና ሞራ ተራራን ጨምሮ ጠባብ በር እስከሚባለው ስፍራ ድረስ እንዲሁም ከቆቦ 15 ኪሎ ሜትር ርቀት ድረስ የህወሓት ታጣቂዎች ሰፍረዋል። አንድ የግዳን ወረዳ ቀበሌን ጨምሮ ከ8 በላይ የራያ ቆቦ ቀበሌዎች አሁንም በህወሓት ቁጥጥር ስር እንደሆኑ ናቸው። በዚህ ግንባር በጀመዶ በኩል አልፎ አልፎ ከሚሰማው የከባድ መሳሪያ ድምፅ ውጪ ውጊያው ቆሟል። የህወሓት ታጣቂዎች ግን ቀስ በቀስ እየተጠጉና ቦታ እየያዙ ነው። የፈረሰውን ኃይላቸውን በማደራጀትና አዲስ ኃይል በመጨመር ወደ ስፍራው እያስጠጉ ነው። ተደጋጋሚ ትንኮሳም እያደረጉ ነው ተብሏል። መከላከያ ቀደም ሲል በራያ በኩል ከጮቢ በር ማለፍ አልቻለም ነበርም። ይህንንም ተከትሎ ህወሓት ከማይጨው ኮረም አላማጣ፣ ጥሙጋና ዋጃ ላይ ወጣቶችን እያፈነ ለዳግም ወረራ እየተዘጋጀ መሆኑን መረጃዎች ሲወጡ ነበርም። ህወሓት በዚህ አካባቢ ለአፈር ጥበቃ የተሰሩ የጋቢዮን ድንጋዮችን እየፈነቀለ መልሶ ኃይል በማሰባሰብ ምሽግ እያዘጋጀ ይገኛል። መከላከያ በዚህ አካባቢ የሚገኘውን የህወሓት ኃይል ለመጥረግ ዝግጁ መሆኑ ተረጋግጧል። ጌታቸው ረዳን ወደሚመለከተው መረጃችን ስንወስዳችሁ ጌታቸው ረዳ ከህወሓት አመራርነቱ ሳይወገድ እንዳልቀረ መረጃዎች እየወጡ ነው። ጌታቸው ረዳ አንድም በድሮን ጥቃት፣ ሁለትም ደግሞ በግጭት ምክንያት ህወሓት አመራርነቱ ወርዷል እየተባለ ነው። ከሰሞኑ የህወሓትን ከፍተኛ አመራሮች ኢላማ ያደረገ የአየር ድብደባ መደረጉ ይታወቃል። በገለልተኛ አካል ያልተረጋገጠ ቢሆንም ወጥቷል በተባለ የህወሓት መግለጫ ጌታቸው ረዳ በከባድ የአንጀት ህመም ምክንያት ከኃላፊነቱ ተነስቷል የሚል መልእክት አስተላልፏል። የመረጃውን ትክክለኛነት ብዙዎች ተጠራጥረውታል። አንደኛ የአንጀት ህመም ሊያሰር የሚችልና ከኃላፊነትም የሚያስነሳ አለመሆኑ ነው። ይህ ምክንያት ከተሰጠ እንኳን ትክክለኛው ምክንያት ሊሆን አይችልም። ጌታቸው ረዳ ከስልጣኑ ተነስቷል ከተባለ አንደኛ ከአንድ ቀን በፊት በተፈጸመው የመቀሌ የድሮን ጥቃት ተገድሎ ወይንም ተጎድቶ ሊሆን ይችላል። ሁለተኛው በእነ ጻድቃን የሚመራው ወታደራዊ ክንፍ ጌታቸውን በፖለቲካ አለመግባባት ሳቢያ አስወግዶት ሊሆን ይችላል። ሶስተኛው ህወሓት በራያ ተወላጆች ላይ ባለው ጥርጣሬ የተነሳ እንዲወገድ አድርጎት አሊያም ህወሓት ሆን ብሎ የለቀቀው የውሸት ወሬ ሊሆን ይችላል የሚሉ ናቸው። ከሁሉም ግን ህወሓት ሆን ብሎ እያሰራጨ ያለው ሐሰተኛ ደብዳቤ ሊሆን ይችላል የሚለው ጥርጣሬ ሚዛን ይደፋል። ይህ ከሆነ ደግሞ ደብዳቤው የደጋፊዎቹን ልብ ለማወቅም ሊሆን ይችላል። አሁን ባይሆን እንኳን በቀጣይ ጌታቸው ረዳን ሊያስወግዱት እንደሚችሉ ምልክትም ነው። ወደ መጨረሻው መረጃችን ስንወስዳችሁ ኔቶ ሩሲያን ሊያጠቃ እንደሚችል አስጠንቅቋል። የኔቶ አዛዥ ስቶልበርግ ሩሲያ ከእንግዲህ በአጋሮቻችን መሰረተ ልማት ላይ ጥቃት ብትፈጽም የተባበረ ክንዳችንን ተጠቅመን እናጠቃታለን ብለዋል። ስቶልበርግም ምንም እንኳ በሩሲያ የኒውክሌር መሳሪያ ላይ የተለየ ነገር እያየን ቢሆንም የኒውክሌር ጦርነት ልምምዳችንን በሳምንት ውስጥ እናካሄዳለን ብለዋል። ጀርመን እና ዩክሬን ከእንግዲህ ከሩሲያ ጋር ምንም የሰላም አማራጭ እንደሌለ ገልጸዋል። ዘለንስኪ የቡድን ሰባት ሀገራትን የአየር መቃወሚያ እንዲሰጧቸው የጠየቁ ሲሆን ከጀርመን ዛሬ አዲስ መሳሪያ ተረክበዋል። በህዝብ ተቃውሞ እየተናጠች ያለችው ፈረንሳይ ግን ድምፁ አልተሰማም። ፑቲንና አሌክሳንደር ሉካሼንኮቭ እየመከሩ ሲሆን ኔቶ ውጥረት ውስጥ እንደገባ እየታየ ነው። ከዩጎዝላቪያ ቤልግሬድ እስከ ኢራቅ ባግዳድ፣ ከሊቢያ ትሪፖሊ እስከ አፍጋን ካቡል ድረስ በርካታ ጦርነቶችን አካሂዶ ለስኬቱ ያልተጨበጨበለት ኔቶ ሩሲያን ተዋግቶ ይሳካለታል ማለት ግን ለብዙዎች የተረት ያህል ነው። በሌላ በኩል የሩሲያ ጦር ወደ ፊንላንድ ድንበር መጠጋቱን በመግለጽ የኖርዌይ የመከላከያ ጥናት ተቋም አስጠንቅቋል። አበቃን። ሰናይ ጊዜን ተመኘን።